ሰላም ተመልካቾቼ welcome to my channel ልጅ ማርቲ ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት የታወል ወይም የቶይሌት ፔፐር አርት ነው። በፎጣ ወይም ደግሞ በሽንት ቤት ወረቀቱ የምንጠቀመው ሶፍቱ ማለት ነው። ሶፍት ነው የምንለው ብዙ ጊዜኛ ኢትዮጵያ። በሱ የምሰራቸውን አንዳንድ ለየት ያሉ አርቶች አሳያችኋለሁ። እኔ ብዙ ጊዜ እንደዚህ አይነት ነገር በጣም ያስደስተኛል። አርት ክራፍት ነገሮች ደስ ይሉኛል በጣም መሳል መቀባት እወዳለሁ። ልጆቼም እንደዛው እና እነዚህ ደግሞ ከተማርኳቸው ካየኋቸው በማየት ከተማርኳቸው የወደድኳቸው ነው ሼር ማድረግላችሁ። ዛሬ አጭር ቪዲዮ ናት። በትዕግስት ተከታተሉ፣ ትወዱታላችሁ። እኔ እንደዚህ አይነት ነገሮችን የምጠቀመው ዝግጅት ሲኖር፣ ሆሊዴይ ሲኖር፣ ታንክስ ጊቪንግ አሁን እዛ ላይ ታዩታላችሁ ቪዲዮ ላይ ለታንክስ ጊቪንግ ምናምን የሰራሁት ተርኪ አለ። ይሄ ደግሞ እንደምታዩት ነው ኤሌፋንት ነው እየሰራው ያለሁት። እስቲ ተመልከቱት፣ ትወዱታላችሁ። ተከታተሉኝ። ልጅ ማርቲ ነኝ። thanks for watching።